የፍሪሽ ፌቨሪት ሲንገር በጣም ይወደዋል ፍሪሽ የኔ ደግሞ ፌቨሪት ሙዚክ ለነሎን እንችላለን ምንድን ነው ኮኔክሽን ለነሎን እንችላለን አሁን ሳፋሪ እየመጣሽ ነው ፈሪ ያው ታያለሽ ብለን እንጠብቃለን እኔ ኮማረም ነው ኔትወርክ በጣም ሞቷል እኮ ማታ ታያለው ኔትወርክ በመደሃኔ ያለም ስም እሺ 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 ቋድ ታሪፍ አርጎልኝ ስለዚህ ፓርት እንዴ ወገው ልጅ ሳይ መስለኝ ባንድ ልጅ እንደን ነው አይደል ኦርጋ ኦርጋ እቺ ፎቶ መነሳት ፈልጋለሁ ራሱን ለምሽ ከነኮ ቢያ ግን ያው አይወጣም ማሞገስ ይባል ነገር አ ግሬስ ምን ብለ እንዲህ ባል አይደል ባቡሩ ነው መመሰል የባቡር ፎቶ ብለ ነው ወይ ቃመና አንዳንድ ጊዜ ያለ የድሮ ፊልሞች ላይ ላሞች እንደወጣው አንዳቸው ነው የሚመስል የቁም ክፍት ያልኩ ነው አረሽ ፌቶ አረሽ አይደለም አንተ ካሜራ ጋር ለመመሳሰል ተፍተፍ ይላል ሲያናድድ ስማ ኮፍያ ታደርገው ለዛ ነው መነጽር ማለት ሊደብር አይችልም ይሄ ዘፈን ተከፍቶ ማለት ፍቴ ነው ብሬ ነው ተስተል ካተስተል ነው እሺ by the way youtube guideline ተሳጆል ተብለን እየጠፋ ነው by the way አይ በእንትን በተመረዘው 7 ቀን ታስረን ይወጣሉ በዩቲዩብ እንትን ሰማ ታስረን ነበር ብለን እንጀምር እኛ ታስረን 7 ቀን ታስረን ነበር የኛ ግን በሳን የሚመጣው ምግብ የለም የኛ ስራ ነው ነው በርግጠኝ ነው የሚመስለው ያውል አጣ ቪዲዮ ከደለ ለደረ ለምን እንደወላከ እርግጠኛ ነው ወክሽብ ይወረ ያው ሶሲ ወርቅ ምስቀው ነገር አለ እሱን ቆንጆ ያበረታታል ለአይ አጣፋብኝ ያሳቢ ያሳላቢ በኩል ታስወራለ ምንም መልስ የለም አይ አይደለም ማርያም እኔ አይደለም አረ እኔ አይደለም ሰላም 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 ውድ አውራ ቤተሰቦቻችን how is you አረ ዛሬ ግን ቀናል ተናል ወይ ስረጅም ግዜ ነው በጣም ምንጮ ለኔ ቀርበሻል ጥራሽ ዛሬ አሰረሰው እኮ ቀርቶ ስሚ ካንቺ ጋር አንሰራ በቃ ከጥቁር ጋር ወራፋ አይ እንዴ ለማንኛውም ስማም ቀላት ፈረንጁላ እንደኔ ቀይ አይደለም ማለት እኮ ነው እውነት እኮ ኮንካ እንትን አርግድና ቀኝ ግዛ ማዳጋስካር ማዳጋስካር በጣም ቀላል ይመስሉኛል ቀኝ ለመገዛት ለፍቴት በቃ ሽግዛን ምናምን አራው አንድ ጊዜ ለደረሰ ፈረንሳይ መሰለኝ ቸስ ማዳጋስካር ማን ይገዛት ማጋ አይደለ ፈረንሳይ አይደለች አረበና አኒ ኩኖሊጂ በጣም ከፍተኛ ነው ጎግል እናድርገው እንዴ እንዴት አጣቁ ማዳጋስካር ይገዛ ሹሚ ግን ካልሆነ በጣም በጣም አረ በጣም እርግጠኛ ነኝ እንደውም አሁን እርግጠኛ ነኝ ዴ ቡሌ ቡኩ ኮሎናይዝድ ማዳጋስካር ማዳጋስካር ሲፈል ብሩንዲ እንደ ፍራንስ ከሞን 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 አንቺ ኩማ አረ ተከሙበት ተሸክማችሁ አዙሩ ባካችሁ ባካችሁ ለከባቡ እናው ከበናት አይ በየምር አንተ በጣም ኢለመንታሪ ነገር ነው እንዴት አጣቁም ኢለመንታሪ አረኩ ማን በጎሳይ ጎሳይ ተስፋይ ዛሬ ያው በጎሳይ ተስፋይ ነው ተመለስ ነው አውቶቡስ ተራ ስቱዲዮ በጣም የሚያምር ሎጎ ኢትዮጵያ ውስጥ ካሉ ሶስት ተጠራ በባል ያውራ አንደኛ ሁለተኛ ያውራ ሶስተኛ ይሄ
ከው አዲስ አፈን መስሎኛል እኮ ቸስ አይደለም ማረ ወይ ኦኬ ነው ስለዚህ ከክሊፑ ላይ ወደም ብሬ አጥቷል ያም ብራድ እንትምስ ካው ሲጂ ነው ማ ይሄ አዋ አንተ ማረም በጣም አሪፍ ሲጂ ነው ግን አምጥተውታል በጣም ችለውበታል ግን ኮምፖዚሽን አዎ በጣም በእውነት ኡ ክሊፕ ላይ ግን ሄደናል ይሄድን ኤሪል ነውሽ ኤሪል ነው ያማል ችቦ ነው አዎ እውነት ነው ፍሌሙ በጣም ኤሪል ግን መሰለኝ ኦ ያ አንተ ምን ቤት ላይ ነው ወደ ጃዝ ብሎ ሰማ ማለክቱ ግን ገባ አው እንትን ነው ሐሳቡ እሱ ቤቴ ተቀምጬ አልወጣም ነው ከቤቴ ቢቃጣልም ነው ኦኬ ነው ገደተን ነው እንደ ሀገር ነው አይደል ነገር አይ ሁሉም እየተሰደዱ ነው እሱ ግን ጎጆ ቤት ውስጥ ቁጭ ብሏል ብዬ ነው ማይ ጋድ ምን ወጣም በጣም ሰል ነው የሚመስለው ቸጎ በዞ አንተና ጌታ ቆይ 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 ምን ቆዛው ያለሽ አይ ዞም ስማ አንተ በጣም የሚያምር ስማ ማረም ነው ያለው የሚገርም ከባላ ጋር ብለለች ነው በጣም እኛ ስለ ሩቅ ስላለን ነው ጦርነት ላይ ያው እንዲያፍነ እንዲሚሳደር ሰው አለ እንዲሚሞት ወጣት አለ እንደዚህ የሆነ አያ እንት የስደተን እንትን ገና እንኳን ሰሮ ጎሳዬ ታውቃለህ አሪፍ አድርጎ ነው እንትን ከጊዜው ጋር አሪፍ ነው መልክቱ አሪፍ ስለሆነ አዞን እኮ መዳንያለም እንትን ሰላም ይስጠን ዘይገናና ተጋርደ ተጎደም ጊዜው ይሆን ላለሆነ በጣም እኔ ግን ጎሳዬን ግን ኮሚትመንቱን ሳላደንቅ አላልፍ እስቲል እኔ አይ ከሆነ ጊዜ በኋላ አርቲስቶች እንትን የሚላቸው ይመስለኛል እንዲ ክሊፕ ላይ እንዲ ኢንቮልቭድ እንዲ አክት ማረጉ ምናምን ነገር ያምር ለአርቱ እንትን ማለት ነው ማለት ነው ኦኬ ወደውለማስራቱ በእውነት በጣም ትልቅ እንትን ነው ነይ ነይ ያው ለእንትኑ ምን ያለ ለሚኒንጉ ሲል ለትርጉሙ ሲል ማለት ነው ምን ያለ ኢንቮልቭድ እንደሆነ ነው የሚያሳየው ትልቅ ነው ሻይ እስ ምናምን ነገር መልከታ ነው የሚባለው በሬዲዮ ላይ ቢሆን ጥሩ መልከታ ነው የተናገርከው ማለት ነው ነው ያለክስበት ምናምን እንትን ነው የምር ስሜት ማነው እንዴ ኮሚትመንት ነው የሚያሳየው በጣም ኮሚት ነው ደግሞ እርግጠኛ በጣም ሰፈር አድርጎ ነው ይሄ አጎዝሽ ማለት እንዴት ነው የሚያምረው ፒክቸሩ በጣም እሱ ነው ይሄ ከማን ጋር እንደሚመሳሰል ታውቃለህ በእንትኑ ከሜላት ክሊፕ ጋር ሜላት ባለፈ አይደለ እንደዛ አይነት እንትን ነው ያለው ግን እንደውም ይሄ ለነገሩ አው ያም ድራማቲክ ነው በጣም አው ላሽ ረላሽ አንተ በጣም አንተ ዘገን ማርያም ዘገነኒ አያ ታም ዳቦን አንተ ማርያም የሚያምር ክሊፕ ነው አያ ዋው ምናም ሲወርቅ ነው ሲረጭ ከሲኒማቶግራፈሩ ሌላ
ካለር ኤዲተሩና ካለር የሰራው ሰው በጣም እንትኑን አምጥተውታል። ይሄ ዳርክ ባይ ዘ ዌይ ፌክ እንትኖች አሉት ወይ ላይት እንትን ኮሬክሽኖች ይሄን አየው ግሉም የሆነ በጣም እንጨንቀው ላይ ያመጣው ኤዲት ካለር ምናን የሰራው ሰው በጣም ጎበዝ አይ ይበና ለከና መዱ ምናምን አየው ያው ለዚች ጋር ሆፕ ነው ለከነ ገባ ላይት አለ ታሙ ከፈጣጥ ሄደ ከሉ ደምጃ ነው ጀልስ በጣም ነው ጀልስ አይ ክሊፑ የሚጨንቅ ነገር አለ ስማ አጃ ከው ኢፌክት ነው ቀደም ሲሄድ የነበረ ገበሬ አሁን ያው ምሬቱ ነው ዛክቲንጉ በጣም ስሜት ጥሩ ነው ጥሩ ነው ረላሽ እኔ በእናት የሚገርም ማርያምን ይህ ክሊፕ በጣም የሚገርም ክሊፕ እግዚአብሔርን በጣም በጣም ማርያምን የአመቱ አንደኛ ክሊፕ ነው። ጎሳዬ በጣም የሚገርም በተለይ እንዲህ ስለ ሰላም ስለምናም ከተሰሩ በቅርብ ጊዜ ከተሰሩ እንደዚህ ማለት የምር ስሜት አለ። አይ እንትና ትክክለኛ ፔን አለ ውስጥ እንትኑ አንተ በጣም የሚገርም ነው። እርግም ምናምን ከማሳየት አውጥተው ነው ገባ ሰላምን ሪል ሰላም ካልሆነ እንዲ ነው እያስ አንተ የምር ማለት ነው ሙቪ ነው ይመስለው ላንተ ግን ምን እንደሆነ ታውቃለህ ስማ መልእክት ማናገር ከፈለክ ክሊፕ ላይ ቀላል ነገሮችን ማሳየት ይችላል እንደዚህ አይነት ገባ አሁን ችግሩ ያውለ መልእክት ለማናገር ቱ ማች እንትን ይላሉ ብዙዎቹ ቱ ማች ይሄዱና ኤክዚኪዩሽኑ ላይ ልክ አይመጣም ኦኬ ማለት ትልቅ አይዲያ ይዘው ትልቅ አይዲያ እዚህ ላይ ግን የሆነ ቀላል ላይ እንትኑን አይዲያውን ሪሉን ማለት በቃ አፕን ያረጋው ነገር ሪሉን አሳይተ ሌላውን ፐርፌክሽኑ ላይ መጫነቅ ትችላለህ ለከነ ለማሳመን መሞከር በተዘዋዋሪ በባልና ሚስት ምናን ከመሰራው ባይ ዘ ዌይ ቪዲዮ እንትን ስለሆነ ብቻኮ ውበት ማተር ያረጋል ነው ማለት ለምትናገረው ለከነ አውነት ለሰው ላይ የምር እንዲገባ ከፈለክ ውስጣቸው እንትን የምር እንትን ያዘኩ ነው እኮ በጣም ፓወርፉል ሙዚቃዎች እኮ በደንብ እኮ በደንብ አየውን አንተን የሚመስሉ ሙዚቃዎች እኮ ናቸው ታቃለ አይደል በጣም ተወዳቸው ሙዚቃዎች ምናምን አንተን ነው የሚመስሉ ሙዚቃውን እኮ በኖርማል ስሰማው እኔ ብዙ ጊዜ እኮ ሰምቻለሁ ሙዚቃ እንደዚህ ፓወርፉል ኢሜጅ ይኖራል ብዬ አልጠብቂያለሁ ማን ያ የሰሩትን እንስቲ ወና እና ጨብጨብ እስቲ አንድ ኢትዮጵያ እኮ ማረም በጣም ጎበዝ ጎበዝ ሰው እኮ አለ ዓለም ፀሐይ ወዳጆ ነው የጻፈው ባይ ዘ ዌይ ከው መኮንን ለማ ሜሎዲ ዶክተር ዜማ እቺ ታቀናብራለች መሰለኝ አቤል ጳውሎስ ነው እንደሰራው አዎ ይላል አበጋዝ ማስተሪንግ ቤዝ ጊታር አቤል ጳውሎስ ሊድ ጊታር ሰባት እንዳለ ትራንስሌት ነው አንተ ፕሮዳክሽን አዎ ጌታነ ተስፋዬ ፕሮዳክሽን አቶ ይስተራስት አንተ ጎበዝ ነው አዎ ዳይሬክተር ጌታነ ትችላለ ጌታነ እኔ ያምርገን እኔ ይሄን ቪዲዮ ይሄን ብቻ ነው ወደቀቀ እነዚህ አዝማሪ ጃን ዳግማይ ሙሉ ጌታ ሀዊ መንግስቱ ለምን ምን ታስኖ ተከስተ ካሜራ በእውነት በጣም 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 ትችላለ ካለር ምናምንስ ላይት ኤዲቲንግ ኤንድ ካለሪንግ በቃ ያው ምን ታስ ነው ተራሱ አያ አንደኛ በእውነት በጣም ነው የሰራው
አረብየስ እኛ እኮ ግን ማራዮች ነን እዚህ ቁጭ ብለን አይ እንዴ በሳቡ በጣም ይሳራል ማርያም ማርያም ልጅ ቢችል ቢችል ሰው አለ እዚህ አንተ ቀልድ ቀልድ አይ አይደለም አይደለም እሺ አቀላቅለኝ ወራ ያበዛም ጎሳዬ በጣም የሚገርም ኢቨን ጎሳዬ ራሱ ማርያም ጎሳዬም ሰርፕራይዝ አረገኝ ጎሳዬ አክቲንጉ በጣም ደስ ይላል አርቲስት ነው ላይክ ሼር ኮመንት ሰብስክራይብ ማረግ እንዳረሱ ይመቻችሁ